ዛሬ አመሻሹን የተሰሙ ሰበር ዜናዎች፣ የአዲስ አበባ ከንቲባ ኢንጂነር ታከለ ኡማ ሆስፒታል ገቡ። ኢንጂነር ታከለ ኡማ ምን አጋጠማቸው? ለምንስ ሆስፒታል ገቡ? የጤናቸው ሁኔታ አሁን ምን ደረጃ ላይ ይገኛል? የሚሉትን መረጃዎች ይዘንላችሁ ቀርበናል። በሌላ መረጃም በምስራቅ ጎጃም ዞን ሞጣ ከተማ በሃይማኖት ተቋማት ላይ በደረሰው ጥቃት ላይ ጥቃቱን የፈጸሙ ሰዎች በቁጥጥር ስር መዋል ጀምረዋል። በጉዳዩ ላይ የወጡ አዳዲስ ዝርዝር መረጃዎችንም ጨምረን ይዘናል። ጠቅላይ ሚኒስትሩም በጉዳዩ ላይ ዝምታቸውን ሰብሯል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። በመጀመሪያም ኢንጂነር ታከለ ኡማ በትናንትናው ዕለት ሆስፒታል መግባታቸው ተረጋግጧል። ኢንጂነር ታከለ ኡማ በትናንትናው ዕለት ዳግማዊ ምኒልክ ሆስፒታል መግባታቸው ታውቋል። ወደ ሆስፒታል የገቡበት ዋነኛ ምክንያትም የቀዶ ጥገና ለማድረግ ነበር። ታከለ ኡማ አመሻሹን በፌስቡክ ገጻቸው ላይ ባሰፈሩት መልእክት መሰረትም ከሰሞኑን አይኔ ላይ በወጣብኝ እንደ እባጫሌት ነገር ምክንያት እይታዬን ራሱ እየጋረደብኝ ነበር ብለዋል። የአይን ሽፋኔ ላይ የወጣችው ትንሽዬ እብጠትን ለማስወገድ ምሽት ላይ አንድ አጭር የቀዶ ጥገና አሰራር ነበረኝ። ሌላው ቀርቶ ማየት ራሱ ከባድ ሆኖብኝ ነበር ብለዋል ኢንጂነር ታከለ። በዛ ምክንያት በዳግማዊ ምኒልክ ሆስፒታል ቀዶ ጥገናዬን በተሳካ ሁኔታ አካሄጃለሁ እና ወደ ስራዬ በመመለሴም ጥሩና ደስተኛ ነኝ ብለዋል ኢንጂነሩ። በዚህ አጋጣሚ የኢትዮጵያን ዶክተሮችና በአዲስ አበባ የሚገኙትን ምርጥ ሐኪሞችን በየዕለቱ በምሳሌያዊ እንክብካቤና ለዜጎቻችን የመፈወስ ስራቸው ምስጋና ይገባቸዋልን ብለዋል። ለአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላና ለቡድኑ ልዩ ምስጋና ያቀረቡ ሲሆን ዶክተር ተስፋዬ ታደሰ የአይን ሐኪም፣ አቶ ጌታነ ብርሃን ስኮርፒንግ ነርስ እና ሰለሞን ፋንታውን ላደረጉላቸው ከፍተኛ እንክብካቤ ምስጋናቸውን አቅርበዋል። ኢንጂነር ታከለ ኡማ በዛሬው ዕለትም ጠዋት ላይ ወደ ስራ ተመልሰዋል። በስራ ቦታቸው ላይ መነጽራቸውን አድርገው የሸገር ዳቦ ፕሮጀክትን ጎብኝተዋል። ፕሮጀክቱን በጣም ጥሩ ደረጃ ላይ መድረሱን በዛሬው ጉብኝታቸው አረጋግጠዋል። በሌላ መረጃም በምስራቅ ጎጃም ዞን ሞጣ ከተማ በሃይማኖት ተቋማት ላይ በደረሰው ጥቃት ላይ ጥቃቱን የፈጸሙ ሰዎች በቁጥጥር ስር መዋል ጀምረዋል። በጉዳዩ ላይ የወጡ ዝርዝር መረጃዎችን እንደሚከተለው ይቀርባሉ። በምስራቅ ጎጃም ዞን ሞጣ ከተማ የሃይማኖት ተቋማት ላይ ትናንት በተፈጸሙ ጥቃቶች የተጠረጠሩ 5 ሰዎች በቁጥጥር ስር መዋላቸውን የአማራ ብሔራዊ ክልላዊ መንግሥት አስታወቀ። ቁጥራቸው 3 እና 4 በሚል እየተገለጸ ያለ መስጊዶች መቃጠላቸውን ከአማራ ክልል መንግሥት እንዲሁም ከክልሉ የእስልምና ጉዳዮች ጠቅላይ ምክር ቤት የወጡ መረጃዎች አመልክተዋል። የክስተቱ መነሻ ከተማይቱ ውስጥ በሚገኘው ቅዱስ ጊዮርጊስ ቤተ ክርስቲያን ላይ የደረሰውን ቃጠሎ ተከትሎ የተሰራጨ መረጃ መሆኑንም የክልሉ መንግሥት አስታውቋል። ጠቅላይ ሚኒስትር አብይ አህመድ በፌስቡክ ገጻቸው ላይ ባሰፈሩት መልእክት በእምነት ተቋማት ላይ የሚፈጸሙ ጥቃቶችን አውግዘዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስም ድርጊቱን አውግዘዋል። አጥፊዎችም በሕግ እንዲጠየቁ ጥሪ አቅርበዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስም ተመሳሳይ ጥሪ አቅርበው ሁኔታውን የሚያጣራ ቡድን ወደ ስፍራው እንደሚላክም አመልክተዋል። በምስራቅ ጎጃም ዞን ሞጣ ከተማ በሃይማኖት ተቋማት ላይ በተፈጸሙ ጥቃቶች የተጠረጠሩ 5 ሰዎች በቁጥጥር ስር መዋላቸውን የአማራ ብሔራዊ ክልላዊ መንግሥት አስታውቋል። ቁጥራቸው 3-4 በሚል እየተገለጸ ያለ መስጊዶች መቃጠላቸውንም ከአማራ ክልል መንግሥት እንደዚሁም ከክልሉ የእስልምና ጉዳዮች ጠቅላይ ምክር ቤት የወጡ መረጃዎች አመልክተዋል። የክስተቱ መነሻ ከተማይቱ ውስጥ ከሚገኘው ቅዱስ ጊዮርጊስ ደብር ላይ የሚገኘውን ቅዱስ ጊዮርጊስ ደብር ለማቃጠል የተደረገ ሙከራን ተከትሎ የተሰራጨ መረጃ መሆኑንም የክልሉ መንግሥት አስታውቋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚደንት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ አውግዘዋል። እንዲህ አይነት አድራጎቶችን ተጠያቂዎች ወደ ሕግ ፊት እንዲቀርቡም ጠይቀዋል። ሪፖርተራችን አስቴር ምስጋናው ያጠናቀረችው ዘገባ ዝርዝሩን ይዟል፣ ቀጥሎ ይቀርባል። በአማራ ክልል ምስራቅ ጎጃም ዞን ሞጣ ከተማ በእምነት ተቋማት ላይ ጥቃት የደረሰው
በትላንትናው ዕለት ነው። ይህንን አስመልክቶ መግለጫ የሰጡት የአማራ ብሔራዊ ክልላዊ መንግስት ቃል አቀባይ አቶ ጌትነት ይርሳው የአርስተት መነሻ በከተማው በሚገኘው የቅዱስ ጊዮርጊስ ቤተክርስቲያን ላይ የደረሰ ቃጠሎ መሆኑን አብራርተዋል። በትላንትናው ዕለት በሞጣ ከተማ በከተማው ውስጥ የጊዮርጊስ ቤተክርስቲያን የማቃጠል ሙከራ ነው የተደረገው። ይህ ተግባር በማህበረሰቡ፣ በምዕመናኑ፣ በጸጥታ ኃይሉ እና በተለያዩ የህብረተሰብ ክፍሎች የተቀናጀ ጥረት ወዲያውኑ ርብርብ የጊዮርጊስ ቤተክርስቲያን ሙሉ በሙሉ ቃጠሎ ሳይደርስበት ሙከራ እንደተደረገ ሙከራውን ማክሸፍ ከተቻለ በኋላ የሃይማኖት አባቶች እና በስፍራው የተገኙ የሀገር ሽማግሌዎች በስፍራው ተገኝቶ የተደረገውን ሙከራ ላከሸፈው ታዳሚ ምርቃት ሰጥተው ወደየ ቤቱ እንዲሄድ ከተሸኘ በኋላ በቃል አቀባዩ በተገለጸው መረጃ ላይ በከተማው የሚገኙ የእስልምና መሪዎችንና የከተማውን አስተዳደር እንዲሁም ሌሎች ነዋሪዎችን አስተያየት ለማካተት ያደረኩት ጥረት ለጊዜው አልተሳካም። ቃል አቀባዩ አክለው እንዳሉት ግን ከመስጊዶቹ በተጨማሪ በንግድ ቤቶችና መሰል ተቋማት ላይ ጥቃት ደርሷል። ወዲያውኑ ጉዳዩ ሌላ ቅርጽ እንዲይዝ በማድረግ ቁጥራቸው ቀላል የማይባሉ ግለሰቦች መስጊዶችን ወደ ማጥቃት ነው የሄዱት። በዚህም በሶስት መስጊዶች ላይ ጉዳት ደርሷል። አጋጣሚውን በመጠቀምም ስርዓት አልበኛ የሆኑ ቡድኖች ሱቆችን ወደ መዝረፍ፣ ወደ ማቃጠል ነው የሄዱት። በዚህም በርካታ ንብረት ወድሟል። በሰዎች ላይ ቀላልና ከባድ አደጋዎች ደርሰዋል። ህይወትን በማጣት ሊገለጽ የሚችል የደረሰ ጉዳት የለም። አምስት ግለሰቦች በተጠርጣሪነት በቁጥጥር ስር ውለው ምርመራ እየተጣራባቸው ነው የሚገኙት። ሌሎችንም ተጠርጣሪዎች በመለየት ክትትል እየተደረገባቸው እና በህግ ጥላ ስር ለማዋል እንቅስቃሴዎች ተጀምረዋል። በአሁኑ ሰዓት የክልሉ ልዩ ኃይል፣ አድማ ብተና፣ መደበኛ ፖሊስ፣ ሚንሻውና ሌላው የጸጥታ አካላት አካባቢውን ተቆጣጥረውት ነው የሚገኙት። የአማራ ክልል እስልምና ጉዳዮች ጠቅላይ ምክር ቤት የሰጠው መረጃ የተቃጠሉት መስጊዶች ቁጥር 4 መሆኑን ያመለክታል። የምክር ቤቱ ፕሬዚዳንት ሼህ ሰይድ አህመድ ለክልሉ ቴሌቪዥን እንደገለጹት የተፈጸመው ጥቃት በቀላሉ የማይታይና በከፍተኛ ሁኔታ ሊወገዝ የሚገባ ነው ብለዋል። ይህ የተፈጸመው ድርጊት እንደ አማራ ክልል እስልምና ጉዳዮች በከፍተኛ ሁኔታ ያሳዘነን ተግባር መሆኑን ለመግለጽ እንወዳለን። ከዚሁ ጋር ተያይዞም እንዲህ አይነት ኢትዮጵያዊነት ባህላችን ያፈነገጠ ተግባር ሲፈጸም በእርግጥ ሁሉም የህብረተሰብ ክፍል እንደሚያወግዘው እርግጠኞች ነን። በእኛ በኩልም ይህ ድርጊት የተወገዘ ተግባር ነው። መንግስት ይህን ጥፋት በፈጸሙ ኃይሎች ላይ አፋጣኝ እርምጃ እንዲወስድም እንጠይቃለን። ደግሞ መንግስትም ለሁሉም ቤተ እምነቶች ማለት ነው አስፈላጊውን ጥበቃ እንዲያደርግ ማሳሰብ እንወዳለን። የአማራ ብሔራዊ ክልላዊ መንግስት ቃል አቀባይ ዛሬ የሰጡት መግለጫ ድርጊቱ በድንገት እንደተፈጸመ ቢጠቁሙም የተለዩ ሌሎች መረጃዎችም እየወጡ ነው። እነዚህ መረጃዎች እንደሚያሳዩት እንደዚህ አይነት ችግሮች ሊኖሩ እንደሚችሉ የሚገልጽ ደብዳቤ ለአካባቢው አስተዳደር ተጽፏል። ለክልሉ መንግስት አንዳንድ መስሪያ ቤቶችም ግልባጭ ተደርጓል። ለምን ቀድሞ እርምጃ መውሰድ እንዳልተቻለ በአሜሪካ ድምጽ የተጠየቁት የክልሉ መንግስት ቃል አቀባይ ቀጥተኛ ምላሽ ከመስጠት ተቆጥበዋል። በሞጣና በአካባቢው ብቻ ሳይሆን አሁን በተለያዩ አካባቢዎች ህዝቦችን እርስ በርስ ለማጋጨት የሚደረጉ የሚታወቁ በርካታ ሙከራዎችና ፈተናዎች እንዳሉብን ይታወቃል። በርካታ ፈተናዎች አሉ። ቀደም ብዬ እንደገለጽኩት ህዝብን ከህዝብ ጋር በማጋጨት ትርፍ እናገኝበታለን ብለው በሚያስቡባቸው የተለያዩ ቀዳዳዎች ሁሉ እኩይ ዓላማቸውን ለማስፈጸም የሚንቀሳቀሱ ኃይሎች እንዳሉ ይታወቃል። በልዩ ልዩ መልኩ የሚንቀሳቀሱ አካላትን የክልላችን የጸጥታና የደህንነት መዋቅር እየተከታተለ በርካታ ችግሮችን ቀድሞ ከመከሰታቸው ጃዎችንም እየተከታተለ እንዲሁ ህዝባችን ለሌላ ጥቃት ለከፋ ጥቃት እንዳይዳረግ ከፍተኛ ስራዎች እየተሰሩ ነው ያሉት። እነዚህ አሁን ትናንት ሞጣ የተደረገው ነገርም በዚህ መልኩ እዛ ማህበረሰብ ላይ እንዲህ አይነት ችግር ይከሰታል ተብሎ በመንግስት ደረጃ የሚታሰብ አልነበረ። ለዚህ የሚያደርስም ችግር የለም አልነበረም። ነገር ግን ይህንን ጉዳት በከፋ ደረጃ እንዳይሄድ፣ ከዛም በላይ ከደረሰው ጉዳትም በላይ እንዳይሄድ እጅግ ቁጥሩ ቀላል የማይባል የሞጣ ህዝብ ችግሩ ወደ ከፋ ደረጃ እንዳይደርስም ከጸጥታ አካላት ጋር በመሆን የሀገር ሽማግሌዎችም ከፍተኛ ርብርብም አድርገዋል። ችግሩ ከተከሰተ በኋላ ዞሮ ዞሮ አጥፊዎች አሁን እነከሌ ናቸው እነከሌ ነው ብሎ ለመግለጽ ጊዜው አይደለም። ምርመራውን የያዙት አካላት ለህዝቡ ይፋ እንዲያደርጉ እናደርጋለን። ደባልቂ ለመንግስት መገናኛ ብዙሀን ሲናገሩ ችግሩ ሊፈጠር እንደሚችል የሚገልጽ ደብዳቤ እንዳልደረሳቸው ነው ያስረዱት። ለእኛ ጸጥታ ኃይል የደረሰ ነገር የለም። የደረሰው ነገር ከዚህ በፊት የደረሰው
በውስጣቸው በሙስሊም ማህበረሰብ ውስጥ ማለት በተለይ በአማራዎቹ አካባቢ ላይ የተከሰቱ አንዳንድ ችግሮች እንደነበሩ በወቅቱ ታውቋል። በወቅቱም ደግሞ በራሳቸውም ሌላም አካል ሆኖ ሁኔታዎቹ እንዲበርዱ ተደርጓል። ማለት የተፈጠሩ እርስ በርስ የነበሩ ግጭቶች ስለነበሩ እነሱ ግጭቶች እንዲፈቱ ተደርጓል እንጂ በተለየ መንገድ ይሄ ችግር ይደርሳል የሚል ለፖሊስም ለሌላ መንገድ ለእኛም እስከ ክልል ባለውም ለዞኖችም መረጃ አልደረሰም በወቅቱ። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ፌስቡክ ገጻቸው ባሰፈሩት ጽሁፍ የተፈጸመውን ድርጊት አውግዘዋል። የአማራ ክልል እስልምና ጉዳዮች ጠቅላይ ምክር ቤት፣ የኢትዮጵያ ሃይማኖት ተቋማት ጉባኤ፣ የአማራ ዲሞክራሲያዊ ንቅናቄ አብን በመግለጫቸው ድርጊቱን አውግዘዋል።